سلام دنس لنك تبراش سمعك أشوتشين دمنا الله شو هسوب جنك خايلون قدي زاري كنا أنت قالك أو ينو لاسكاني أشوتر كت كت دايرة مو زاري لا يتبالة ملكو سيمبلي كونجو يتسني كيك بيت نيجا شو مهدا كيك بيت سرال اللي تاني نكرو شالو ميلون كابتن ودوس كاني قات ملكة الله شو أبرا شو إنكو يو كاني قارن سلام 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 أني ثمرت لمارني نتات وانا نك إيشي من هيك زي مش كيك مسات كذا مش أنا صوص تانات يوني لكن هم هين جون سكفت جن جاني أو جانا تسمعي جا مكر كبي تسمعي جا نبرة مكر علينا بروك سكفت هين جون كنا هيك كرب جزينا كيك لو جالش ولا بيتا تكرات شنو ولا زي سامي مثلاً بيتا هاي كرب مش بيتا إيشي كاميرا من جمرة. إيش هون الزجاجة قباتو تشتشنا زجاجة تمر. تارتنا من سارة وزاري عند ليلا كانوا سبونج. نعم كمسرات. بيجي تانج. ستروبري تارتن سارة لا. يعني عبيت يتابعك على بديف تارتن مع ستروبري تارت. سو هون جن يا نورمال تارتون نو بس ندي مسارة ولا من سارة. إيش. الزجاجة كيبي على. دقيت. سكر عليه تفتح سكر فانيلا لا لا نقول نزينا قروش ناتشو مياس فلقوت ل كذا ستروبري ستروبري توبينغ عليه كنا جارش عليه كريم على كارا جنبه هلا سفن على قاله إيش سلزي ولا زوج جات فين قبل هو كدنا نجم مراك إبي أشيل النوم من متى ما كنت كجوس لك أو يا ميزون أكرني لك أنا ويس مدرب كرمي رافيا لالا نكرم كبير. دك كوتشي كما كنت كجوس ويس لارجنا كونجو روم تمبريشر لما تطلع سلازي هنا لما متعتم إزلي تولي متعلنا سلازي عم سكر ونوم نازجاج جازجاج نوم سكر نجمر علنا سالم تنش نو واحد علنا عندنا قرصن كات ما متعلنا بس واحد علنا يا كيكسرا عند وان ستيب ويم عندي توصلش بجرام درجة انقال بتزي كومبليتلي هي لا يهونا ريسيبي نو متاجينونا بتتشالا مدام مدام ريس انتو وان ستيب وان تطبقونو يمسرا ክሪሚ ነገር ሆነ አይደል? አዎ እና ያ የውሽ ነው ለቀዳ ሆነ ስታስረጅን ገባኝ እንጂ ሁሉ ነገር አንድ ላይ ገብቶ የሚመጣ ነበር ይመስለኝ አሁን እዚህ ጋር አስቀምጥቻቸው ገባቶች ለሞከረ እስቲ ከተማርኩ አይቀር ሁለት በዚህ ሁለት ነው እናደርገው አዎ በቃ እንደዚህ ሁለት አዎ ቆንጆ እሺ አጭ ነው መልሰና ዋህዳት አለ من فلقات بيجوان بيجوان بارت بيجوان فلقات
ስንት ነው እናደርጋ? 6 6 መኖር አለበት። በደንብ ይሄ ውሃውን ፓርት ማውጣት አለብን ማለት ነው። ማውጣት አለበት። አዎ። ወጥቶች ያስኳላም ብቻ እንፈልጋት። ያው ዙሮ ዙሮ ያው ውሃውን ፓርት ደግሞ ለሌላ የኬክ አሰራር እንጠቀምበታለን። አዎ። ፈልጋት ያኛው አሁን የሄነን ማብረን እንጠቀም ከሆነ ሞሮፍ የኩኪ ሳቢ ባህሪ ይኖራል። ስለዚህ ታርት ላይ እቺኛን ፋንታ ብቻ ነው የምፈልጋት። አዎ ብዙ ጊዜ ስለሚገርመኝ ነው አንዳንድ ነገሮች ሲሰሩ እቺኛን ፋንት ወይ ይሄኛው ብቻ ላይ የብቻ ነው የምጠቀም ነገር አለና ለምን እንደሆነ ግን በደንብ አይገባኝም። ለዛ ነው የጠየኩሽ። ሪች ያረጋል ቆንጆ ነው እንዳልሹ። ይሄኛውን ደግሞ ያኛው የማያስፈልግበት ሌላ ነገር ላይ ደግሞ እንጠቀማለን። አዎ ነው ዝም ብሎ ስኪልም ብቻ ነው ያያየሽ። አዎ ስኪልም ያያየ ነው ራሱ አይን ላይ ያስተውቃል። አሁን የመጨረሻ ግባታችንን ዱቄቱ ኦሬዲ ራሱ ምንትናለው ጨዋለው ሳዘጋጀው ጨው ማብሮ ነው ያለው። ተዘጋጅቶ ነው የሚቀመጠው። አሁን አዎ ተዘጋጅቶ ነው የሚቀመጠው። አዎ ቺንካስ ብለን ስለሚቦል ጥሩ ተዋህዶልናል። ስለዚህ ማውጣት ነው የሚጠበቅብን። ዳርዳር ያለ ካለም ዱቄቶች እና ውሃደዋል። ምን የሚገባበት ፈሳሽ ነገር አላየሁም እስካሁን። በቃ አዎ የለውም። በእነዚህ ብቻ ነው የሚሰራው። አዎ ሁሉም ግን አይደለም አይደል? ይሄኛው አይነት ሌላው ላይ ወተት ምናምን ልናደርግ እንችላለን። ሌላ ላይ ወተት እናረጋለን፣ ቅቤ እናረጋለን። አዎ ከዚህም ቀጠን ያሉ ናቸው። ይሄኛው ሞሮፍ የኩኪ ሳዊ ነው፣ ደረቅ ያለ ነው። እሱ ከክሬም ጋር የሚበላ አይነት ነው። አሁን ማለት የመጠንከር አይነት ነገር አለው ወይስ ብዬ እኮ ነው። አይ ለስላሳ ለምን ይሄን እንደዚህ ታውቂያለሽ? እንደ አሁን እንዳልኩሽ ፈሳሽ ነገር ምንም ስታስገቢ አላየሁም። ሁሉም ነገር እንትን ነውና አሁን ይሄንን ስነካው በጣም ደረቅ መስሎኝ ነበር። አዎ አይ ለስላሳ ያለ ነው በጣም። የቂቤውም ሩም ቴምፕሬቸር ቂቤ መሆኑ እቺ የእንቁላሏ በደንብ እንደዚህ ቻለስ ልሳታለች። ስለዚህ አሁን እናደርጋለን ይሄኛው ትንሽ በላስቲክ አድርገ ነው ፍሪጅ ውስጥ መቀመጥ አለበት። ምን ይላል? ደረቅ ማለት አለበት። 2 ሰዓት ምናምን ነገር ይፈልጋል። ስለዚህ ያ ኦሬዲ ያዘጋጀነው አለ እሷን አወጣና እቺኛን እናስገባታለን። እሺ በላስቲክ አሁን ቤታችን እንዴት ነው? በደንብ ብቻ ወይስ ምክንያት አለው? በላስቲክ ሲስተም ተጠቆም ይሄኛው እንት መሆን አለበት። አሁን ንፋስ ካገኘው በጣም ድርቅልና እንደፈለክሽ ማኔጅ ለማድረግ ይከብደዋል እንጂ ይሄ ምንም እርሾ ምንም ስለሌለው አይ የሞካፍ እንት ነው። ግን በደንብ ሲደርቅ አሁን ያ እዚህ ጋር ያለው ፓትራ ላይ ለማድረግ እንት ይላል ይጠቅመናል። ይሆናል ለክ እንትን ሲል አው ገብነው በቃ ምንም የለም። ፍሪጅ ተመቀመጥ ብቻ ነው። ከለሩም ተቀይሯል። አው በደንብ ከየእንቁላሉም ቢጫነትና በደንብ ያኔ ይወጣል። አው ስለዚህ ቺን እንፈታለን። እዚህ ጋር ያዘጋጀነው ፓስታ አለች። እሷ ላይ ግራም አለን እዚህ ጋራ። እሺ አው እኩል አይነት ሳይዝ እና መጠን እንዲኖራቸው በግራም እያረግን ነው።
የምንሰራ በእጅ አስተካክለሽ ግራም ላይ አድርገሽ ማለት ነው። በእጅ ያስተካክልን በግራማችን እየለካን እንትንለዋለን። እሺ ከ13 እስከ 20 ቆንጆ እንትን ነው። ሲወፍርም ደስ አይልም፣ በጣም ሲቀጥንም ደስ አይልም። መካከለኛ በብሮሱን ስንልክ የምታመጪው ከለምድ ነው ወይስ ከለምድ? አይገርምሽም እንጂ መጀመሪያ አሁን እርግጠኛ ነኝ የምትቸገሪ ይመስለኛል። እኔም መጠን አላውቅም፣ የሆነ ነገር ስሰራ መጠን ወይ በዛብኛል ወይ ያንስብኛል። ግን ተጋግሜ የምሰራው ነገር ከሆነ ሰዓት በኋላ አውቀዋለሁ ምን እንደሚሆን። አይንሽ ይለምዳል። አዎ ይሄ ትክክል መጥቷል። ቀደም ላይ ያልሽ ነበር ይሄ በስትሮበሪ ነው ዛሬ የምንሰራው። ሌላው እዚህ ቤት በደንብ የሚታወቀው ያልሽኝ በጤፍ ነው የሚሰራው? በጤፍ? አዎ ልክ ይሄው ራሱ በጤፍ ይሰራል። እንዴት ነው ተጠቃሚ? አዎ ይወዱታል፣ ሰው በጣም ይወዷል። ብታይ ጤፍ ሆኖ በማር ለሚፈልግ ጥቁር ጤፍ እና ቸኮሌት ነው የሚመስልሽ፣ አያስታውቅም ብዙ። እንቁላሉም ሌላው ግብአት እንዳለ አንድ አይነት ነው። ዘ ኦንሊ ቲንግ የሚለየው አንዳንድ ስኳር መጠቀም የማይፈልግ ሰው በማር እንሰራላቸዋለን። ያው ጣፋጭነቱ እኮ አይቀርም አይቀርም፣ ጣፋጭነቱ አይቀርም። ማሩ እንዳለ ስኳር ይቀርና ማር ይሆናል። ማር ይሆናል ማለት ነው በተፈጥሮ። እዛ እዚች ጋራ እንዳልኩሽ የቀደሟ ማስተካከያ ያለሽ ዳርዳሯ እንዳይዝብን ዱቄት እያስነካናት እንዲህ ያደረግን በደንብ ጥሩ ማስተካከያ። ሌላ ቅርጽ ሰጠች ውስጡ እዚህ ጋር ዘይት ተቀብቶ ነው መጀመሪያ ወይስ? ይሄ አያጣብቅም፣ የማያጣብቅ ነው። ግን የሚያጣብቅባቸው አይነት ሰዎች ካሉ እንትን ማድረግ ይቻላል። ዘይት ቀለል ወይም ቅቤ ነገር መቀባት ይቻላል። ብዙ ጊዜ ሲሰራ እንደዛ ስለሚደረግ ብዬ ነው። ይሄ ነንስቲክ ነው። ሲምፕሊ ቆንጆ ስሙ ለየት ይላል። እንዴት ነው? ምን ምክንያት አለ? ምን መሰለሽ፣ ኬኮቼ በጣም ሲምፕል ግን ሲበላ ጣፋጭ ነው፣ ቆንጆ ነው። ስለዚህ ሲምፕሊ ቆንጆ። ቤቱንም እንዳየሽው ሲምፕል ነው፣ ግን ስታዩ ለእይታ ደስ ይላል። በጣም ቆንጆ ቤት ነው። ስለዚህ ሲምፕሊ ቆንጆ ብዬ ወጣሁት። የሀበሻውም የፈረንጆም እንዳይቀርብን በስም። አይ ሁለት ደግሞ ደስ ይላል። አፍ ላይም ስም ሲሰማም ደስ የሚል ስም ነው። እንዳልሹ ቤቱም አነስ ያለች ግን ቆንጆ ነው እና ሌላ በተለየ በምን ትታወቃላችሁ? አሉን አሁን ቫኒላ ኬካችን ቆንጆ ነው፣ ሰው ይወዷል። ቸኮሌት ኬኩን ያሉን ኬኮች ነገሩ ሰው ይወዷል። እንደው ትኩስ ነገርም ወይም የምትሰሩት የተለየ ነገር አለ? ሻይ ቡና እና ማኪያቶ ነው ለጊዜው ያለን። በሙሮ ፎከስ ያደረግነው እንትኑ ላይ ነው፣ ኬኩ ላይ ነው። አዎ ቺናግን ኦቭናችን ለኩሰን 160 ላይ ሲደርስ ኦቭኑ እንከተዋለን። ይሄንን 15 ደቂቃ ብቻ ነው የሚፈልገው። ሌላ ታሪክ ሆነ። ቅድም ክብ አድርገሽ የከተች ያው ምግብ ማብሰል በጣም ደስ የሚለው ነገር ይሄ ነው። የሆነ ነገር ማድረግ ትችያለሽ እና የምትወጁ ሲሆን ደግሞ ደስ ይላል። ምን ነው የሚደረግበት? በቃ ራሱ ብቻ የሚገባው ይሄኛው እናስገባዋለን። ልክ በስሎ ሲወጣለን የሚደረገውን ክሬም አድርገን እናወጣታለን። የሚያምር ሆኖ መጥቷል። እንግዲህ አዎ ትንሽ ቀዝቀዝ ሲል አውጥተ ነው እናየዋለን፣ እንሰራለን ክሬማችንንም። በጣም የሚያምር ይሆናል እና የሆነ ይሄኛው ከምን ስትሰሪው ሲዳመጥ የሚመጣ ቅርጽ ነው ወይስ ሹካ? በሹካ እንትን እናደርጋታለን። እችኛዋ ወደ ላይ ጉፍ ጉፍ እንዳይልበት በሹካ በሳበሳ አድርገን አስገባዋለን። አዎ ስለዚህ አሁን ወደ ክሬማችን እንሄዳለን። እዚህ ጋር እንወጣ። ይቺን ተምረለው ማቴሪያል ብቻ ነው የሌለኝ። አሁን ቤት ሂጅ አዲስ ሞዥ ይመጥሻለሁ ማለት አይቀርም። አሁን የተዘጋጀ ክሬም አለኝ፣ እሱን ከፍሪጅ ውስጥ አውጥቼ። ምን ምን ናቸው አሁን ይሄ ክሬም የምን ምንድን ነው?
ይሄኛው ክሬም ከስተር ክሬም ነው። ሞር ኦፍ ከታርት ጋራ ከሚሊፎኒ ጋራ ከቦክሰኛ ጋራ የሚበሉት ክሬሞች ከስተር ክሬም ናቸው። በሱ ነው ይሄኛው ለምን ሞላው። በተረፈ ግን አሁን ኮፊ ኬክ አለን፣ ቸኮሌት ኬክ አለ፣ ቫኒላ እነሱ በበተር ክሬም ናቸው የሚሰሩት የራሳቸውን ትናለ። እንዳልኩት እንደጎረርኩት ጥሩ ተማሪ ነኝ ብዬ አላስብም። በሚቀጥለው ላይ በደንብ ለምዳለ። አንቺ ፍጥን ስትይ ነበር፣ እኔ ፈጀብኝ ብዙ። ቀለል ነው የምታደርጊው አንቺ። ጨመቅ፣ እኔ ተጨንቄ ነው ማዞረው። እጅሽ እኮ እስኪ ለምድ ነው። አንዴ ከለመደ በኋላ እኔም ስጀምር እንዳንቺ ነበር። የሚያምር ወላውን ቆንጆ ሆነ አይደል? አዎ፣ የሆነ የተለየ አንድ ነገር ሲጨመርበት ለየት እያለ ይመጣል። ያዘጋጀናት ታጥባ የተዘጋጀች ስትሮበሪ ያለችን። እሺ፣ እሷን ቀለል ያለች ትንሽ ቆረጥ እያደረግን እንዲች እንዲች ጫፋን ብቻ እንቆርጣታለን። ሁለት ቦታ እያደረግን በጣም ያምራል። ከስንት ሰዓት እስከ ስንት ሰዓት ነው የምትሰሩት? ጠዋት ከሁለት ሰዓት ተኩል እስከ 12 ሰዓት ተኩል ድረስ አለ። ቁርስ ለሚበላ ሰው ክፍት ነው ማለት ነው? ነው ትንሽ ታረፍታላችሁ? ትንሽ ያው አዎ፣ እስኪ ሰራ ምን እስኪ 3 ሰዓት ተኩል አምን ይሆናል እስኪ ማስኪ ከፈት ድረስ። ኬክ በላታ ብቻ ነው እኛ ጋር የሚመጣው። ቁርሱን በልተው ተጨማሪ ኬክ የሚፈልግ ሰው እና ሻይ ቡና ማለት ከፈለጉ በጣም ስለዚህ ምን ላይ ነው የምናደርገው? እቃ አለችን፣ እሷ ላይ እናደርግና እንወስዳታለን። ቸኮሌት እናደርግባታለን ልዩ ጣዕም እንዲሰጠው። ይሄ ክሬሙ ቸኮሌት ነው? ይሄ ክሬሙ ቸኮሌት ነው። ልክ ከስተር ክሬሙ ነው ግን በቸኮሌት የሚሰራ ነው። መልኩም ራስ ደስ ይላል። የጤፍ እንደሆነ ደግሞ ስታስብ ያው ጥቁ ጤፍ በጣም ጤናማ ነገር ነው። በጣም እችን ስትሮበሪ ስትሮበሪያችንን ከለርፉል ነገሩም ደስ ይላል። አሁን ከዚህ ከሁለቱ ጋር ስታዩ ለማቀብ ለዲኮሬሽን ራሱ በጣም የሚያምር ነገር አለው። የስትሮበሪ ታርት ይሄኛው በስንዴ፣ ይሄኛው ደግሞ በጥቁር ጤፍ የተሰራ ነው። ትንሽ ሙያ ለመማር እየሞከርኩ ነበረ። ዲስፕሌያችን ላይ ደረሰልን ማለት ነው። በጣም ነው የሚያምረው። እስቲ በዚህ ትንሽ ንገሪን እና እዚሁ ጋር እንዳሉ። እሺ፣ ይሄኛው የምንድን ነው? ይሄኛው ቫኒላ ኬክ ነው። ቀጥሎ ያለው ደግሞ የኮፊ ኬክ ነው። ቆንጆ ጣዕም፣ ቡና ለሚወድ ሰው በተለይ አፍላይ ደስ የሚል ጣዕም አለው ብታይ። የታችኛው ቻኮሌት ኬክ ነው። እዚህ ጋር ደግሞ ሚሊፎን ያለን፣ አጋጣሚ ትንሽ ናት የቀረች። ቦክሰኛ እዚህ ጋር አለ። እነዚህ ናቸው። ይሄኛው ምንድን ነው? ቸኮሌት ነው። ቸኮሌት ነው። እሱ አንድ አይነት ነው አይደለ? እዚህ ጋር ደግሞ ሌሎች ነገሮች ይታያል። ኩኪሶቹ ራሱ የምሰራቸው ናቸው? አዎ፣ ኩኪሶች እንሰራለን። ኩኪሶቹንም እየተመለከትኩ ነበር እና አዎ፣ እነዚህን ይመስላሉ። አንድ ብትቀምሽ ደግሞ። እሺ፣ ምንድን ነው? የምንድን ነው? ምን ያለው? የኮኮናት እና በቫኒላ የተሰራ ነው። ሁለቱን አይነት ሚክስ አድርገን የሰራ ናቸው። በጣም ጣፋጭ ነው። ቆንጆ ነው አይደል? ቆንጆ ነው በጣም። እስኪ እንግዲህ ደግሞ ቁጭ ብለን እንጨዋወታለን። እሺ፣ ሌሎቹንም የቀሩትን ነገሮች ደግሞ አረፍ ብለን አንቺም ስትሰሪ ነበር፣ እኔም ስመለከት ነበር። ኬካችንን እየበላን ደግሞ ቁጭ ብለን እንጨዋወት ይሻለን። በደስታ
ተመልካቾች ዛሬ ያለነው በሲምፕሊ ቆንጆ ኬክ ነው። ቀደም ኪችን ነበርን እንግዲህ ኬክ ሲሰራ ተመልክተን ነበር። አሁን ደግሞ እንደዚህ አምሮ ቀርቦ ደግሞ ተገናኝተናል። ታይም እንዴት ነው ኬክ ስራ? ቆንጆ ልጀምር እንደ ዛሬ ይቻለው በቃ ፋሽን ካለ ዛሬ ተምራለሁ። እንግዲህ በደንብ ተደጋጋሚ መጥቼ ማረና እስቲ እንግዲህ እነዚህኞቹን የሞከርን ጫወታለን። እንግዲህ ከዛ በፊት የተመለከትኩ ነበር ኢንስታግራምሽ ላይም በተለያዩ ፔጆች ላይ ያየው ነበርና በጣም ደስ የሚሉ ኬኮችን ትሰራለሽ። ከነዚህ ውጪ ይሄ የተለያዩ በፎቶ ሊሆን ይችላል በተለያዩ ቅርጾች በተለያዩ ስታይሎችና ስለነሱ ነገርኝ። አዎ የዲኮሬሽን ኬኮች ሰራለሁ። እንደውም እጄ የፈጠሩት በዲኮሬሽን ኬክ ነው። እነዚህን አሁን ላይ ነው የጀመርኳቸው እንጂ ዲኮር ኬክ ነበር የምሰራው። ውስጤ ስላለ ነው አይ ቲንክ አርት ነው። ዲኮሬሽን ኬክ በጣም አርት ነው። ከየሻቸው ኢንስታግራም ላይ በጣም ብዙ አይነቶች አሉ። በእጅ የሚሰራ አለ፣ በፕሪንታት ፎቶ የሚሰራ አለ እና ብዙ ነገሩን በእጅ ስለምሰሪው እንትኑ ይፈልጋል፣ ከውስጥ ፋሽኑ ይፈልጋል። በጣም የተለያዩ ናቸው እና እሱን ሳይ ምን ያህል ይፈጃል? ግን አሁን እንደሱ አይነት ኬኮች ለመስራት ምን ያህል ይፈጃል? ምንድን ነው እሱ ያለው ነገር? ፕሮሰሱ ረጅም ነው። ከክሬም መስራት ጀምሮ ቀብተሽ ፍሪጅ መድረቅ አለበት፣ ትንሽ ቆየት ማለት አለበት፣ ቱ አወርስ ምናምን። ከዛ በኋላ ደግሞ ፎንዳንት የሚባል አለ፣ ካየሹ ከላዩ ላይ ያሉት በሙሉ በፎንዳንት የሚሰሩ ናቸው እና እነሱን አሽተሽ በደንብ የጉልበት ስራ ይፈልጋል። ከዛ በደንብ ይታሻል። እሱን ነው አልብሰ ነው። ከዛ የውጭውን የምንሰራው ይሄ ውበቱ የሚባለውን የምንሰራው ያንን ካለበስ ነው በኋላ ነው። ከስር ግን ኖርማል ኬክ ነው ማለት ይሄ እንደ ሁሉም ኬክ ነው ከስር። ከዛ ከላይ ነው የሚለየው? አዎ በቃ ሁሉም ኬክ፣ ለምሳሌ ቸኮሌት ኬክ ከፈለግሽ ቫኒላ ወይም ኮፊ ኬክ፣ በቃ በዛ ፍሌቨር መሰራት ይቻላል። ያቺ ውጭዋ ናት ያቺን ዲኮሬሽን የምታመጣው። ትበላለች ግን በጣም ስኳር ነው። ህጻናቶች ይወዱታል እኮ እሱ ስለማይሆን የሆነ የስፓይደርማን ምናምን ኬክ ያሰራሉ አይደለ? ልደት ምናምን ከዛ እሷ ነችን ፓርት ወይ ባርቢ ምናምን ሲሆን እሷን ፓርት ይወዱታል። ስኳር ነው፣ ፉል ኦፍ ስኳር ነው እሱ የሚሰራው። በስኳር ኮርን ሲራፕ የራሱ የሆኑ ኢንግሪዲየንቶች አሉት፣ በእሱ ነው የሚሰራው። ስለዚህ ሞሮፍ የከረሜላዊ አይነት እንትን ነው፣ ለዲዛይን ነው። ትላልቅ ሰው ልጦ ውስጥ ያለውን ነው የሚበላው። ልጆች ግን አብሮ እስከነሱ ይበሉታል። በትምህርት አገዘሻል ወይስ እንደው ልምዶች? አይ በትምህርት መጀመሪያ ላይ ዩቲዩብ ነበር፣ ዩቲዩብ ነበር። አሁን ከዛ በኋላ ግን ራሴን ማሻሻል ስላለብኝ በኦንላይንም በአካልም ተገኝቼ ኮርሶችን ወስጃለሁ። አሁን እንግዲህ ልንቀምስ ነው። ደግሞ ልምደና ነው። የትኛውን መጀመሪያ ልቅምስ? የጤፉን መጀመሪያ። እሺ በማንኪያ ነው? እንደዚህ ቢሆን ተመራጭ ነው። ትንሽ ደረቅ ስለሚል ህግ እንዳላበለስ። ተመልካቾች ቅድም እንደተመለከታችሁት የሰራ ነው በጤፍ የተሰራው ኬክ ነው። እንግዲህ ይሄ ቸኮሌት ነው ውስጡ። ልቅመሳለ። ቆንጆ ነው አይደለ? በጣም ቆንጆ ነው። የጤፉንም ፍሌቨር ብዙ አትለየው ማለት ውስጥ። አዎ በተገኙ ነገር ነው። በጣም ቆንጆ ነው። በጣም ቆንጆ ኬክ ምንድን ነው? በጣም ነው በጣም ነው የምወደው። በጣም ቆንጆ ነው። ይህ በጣም ያፍታል። ለምን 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 ፕሮግራሞች ታዘጋጃላችሁ? ምን ያህል ቀን ቀድሞ ማዘዝ አለባቸው? እንደው አይተው ወደው ተመልክተው ሲመጡ ቀድሞ እሱን ነገር እንዲያውቁት። አዎ ልደት ኬክ፣ የሰርግ፣ ቤቢ ሻወር፣ ዌዲንግ ሻወር የአንድለው በሙሉ ኬኮች፣ እነዚህ ዲኮሬሽን እነሱን እንሰራለን። ከአንድ ሳምንት በፊት ቢሆን ተመራጭ ነው። በጣም ነው ማመሰግነው። እዚህ ጋር ቆንጆ ማኪያቶ መጥቶልኛል። ማኪያቶ እንጠጣለው፣ ኬኬን በላለው፣ እንጫወታለን። ተመልካቾች የተከበራችሁ ተመልካቾቻችን ዛሬ የተገኘነው ሲምፕሊ ቆንጆ ኬክ ነው። የተለያዩ የኬክ አይነቶች አሏቸው አውጥተናል። የተለያዩ አይነት ኬኮችን ይሰራሉ። ለእናንተ ለተለያዩ ዝግጅቶቻችሁ ስትፈልጉ ደውሉላቸው፣ አገኟቸው፣ ትወዱታላችሁ። እጹብ ድንቅ ኃይሉ ነበርኩ። ሳምንት በሌላ ዝግጅት እንገናኛለን።